ጤና ይስጥልኝ ተመልካቾች፣ እንደምን አላችሁ? ይህ ፕራይም ወቅታዊ ነው ከፕራይም ሚዲያ። ፕራይም ወቅታዊ ዛሬ እንግዲህ እንደሚታወቀው በሰሜኑ የሀገራችን ክፍል መንግስት የህግ የማስከበር ዘመቻ ላይ መሆኑ ይታወቃል እና ከዚህ ጋር የተገናኘ ርዕሰ ጉዳይን ነው የምናነሳው። በቆይታችንም እንግዲህ አሁን እየሆነ ያለው ጉዳይ በዋነኝነት የፖለቲካዊ መካረሮች ውጤት እንደመሆኑ እዚህ ያደረሱ ብዙ ገፊ ምክንያቶችም ተያይዘው የሚነሱ እንደመሆናቸው፣ አጠቃላይ በሀገራችን የፖለቲካ ስርዓት ውስጥ በተለይም በዘመናዊው ፖለቲካ ስርዓት ውስጥ የፖለቲካ ልዩነቶችን በሀሳብ የማስታረቅ አካሄዶች ምን ይመስሉ ነበር? ምን አይነት ቦታ ነበራቸው? እንደዚሁም ደግሞ ውጤታማ እንዳይሆኑስ እክል የነበሩ ጉዳዮች ምንድን ናቸው የሚለውን እናነሳለን። በቀጣይም አሁን መንግስት እያካሄደ ያለው ኦፕሬሽን ወይም ህግ የማስከበር ዘመቻ ከተጠናቀቀ በኋላ በትግራይ ክልልም ሆነ ደግሞ እንደ ሀገር ያለውን የፖለቲካ ስራ ለማስተካከል ምን አይነት ሁኔታዎች ላይ ትኩረት ሊደረግ ይገባል በሚለው ዙሪያ ነው ውይይት የምናደርገው። ለውይይታችን እንግዳ ጋብዘናል። እንግዳችን በኮተቤ ሜትሮፖሊታን ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑት ዶክተር አየነው ብርሃኑ ናቸው። አብራችሁን ቆዩ። ዶክተር አየነው ወደ ፕራይም ወቅታዊ ስለመጡ በቅድሚያ አመሰግናለሁ። እኔም አመሰግናለሁ። እንግዲህ ቀደም ሲል ለማስተዋወቅ እንደሞከርኩት አሁን ሶስተኛ ሳምንቱን በያዘው በዚህ በሰሜኑ የሀገሪቱ ክፍል መንግስት እየወሰድኩት ነው ያለው የህግ ማስከበር ዘመቻ መነሻው ላይ ብዙ ነገሮችን ማንሳት ይቻላል። ለምን ወደዚህ ተመጣ የሚለው ነገር በተለያዩ መንገዶች ተገልጿል። የፖለቲካዊ ልዩነቶችን በሰላማዊ መንገድ በሀሳብ አስታርቆ በዛ ልዩነት ውስጥ ለመጓዝ ያለመፍቀድ ሁኔታዎች በተለይም በአመዛኙ በአንደኛው ኃይል ማለት ነው በህወሓት ቡድን ላይ ያ በመስተዋሉ ለሰላማዊ የፖለቲካ ድርድር ቦታ በመጥፋቱ መንግስትም ተገድጄ የገባሁበት ነው የሚለውን ሲያነሳ ቆይቷል። እና በአጠቃላይ የፖለቲካ መካረር እዚህ ያደረሰው ጉዳይ እንደመሆኑ እንግዲህ ይህ ሁኔታ ደግሞ ለተለያዩ በሀገራችን ውስጥ ያሉትን ቀደም ሲል ያሉትን የፖለቲካ አካሄዶች ሁኔታዎችን በተለይም ሰላማዊ የምንላቸውን አይነት የፖለቲካ ድርድሮች ምን አይነት ቦታ ነው የነበራቸው የሚለውን በብዙ መልኩ የሚንጸባረቅበት ነው። እና እስቲ ለመግቢያችን በእኛ ሀገር በተለይም በዘመናዊ የፖለቲካ ስርዓት ውስጥ የሰላማዊ የሆነ የፖለቲካ ድርድር፣ ሰላማዊ የሆነ የፖለቲካ ዲያሎግ ምን አይነት ቦታ ነበረው ብለን ማንሳት እንችላለን? አጠቃላይ ዘመናዊ ብለን በምናነሳው የስቴት ፎርሜሽን ሂደት ውስጥ። አመሰግናለሁ። እንግዲህ አሁን ለገባንበት የፖለቲካ ምስቅልቅል ዋና ዋና ችግሮች ናቸው ከሚባሉት ውስጥ የኢትዮጵያ የዘመናዊ የመንግስት ምስረታ ሂደቶች እስከዛሬ የደረሰችበት መንገድ አንዳንድ ችግሮች እንዳሉበት ማንሳት እንችላለን። እንግዲህ ኢትዮጵያ በተለይ ዘመናዊ የፖለቲካ ስርዓት ኢትዮጵያ ውስጥ ተፈጠረ ተብሎ ከሚታሰበው ከመቶ ዓመታት በፊት በተለይ አንድ ትልቋን ኢትዮጵያ ጠንካራ ማዕከላዊ መንግስት የመገንባት ሂደት ውስጥ የታዩ ችግሮች ናቸው ተብሎ ዛሬ ላይ እንደ ቅራኔ የሚነሱ ዋና ዋና ችግሮች የነበረው የመንግስት ስርዓት ግንባታ፣ ዘመናዊ ኢትዮጵያን የመገንባት ሁኔታ የነበረውን ልዩነት ያላማከለ፣ ኢትዮጵያ ውስጥ የነበሩ ብዝሃነትን ወደ አንድ ሜንስትሪም ወደ ሆነው ባህል እና ቋንቋ አንዳንዴም እንደሚባለው ወደ አንድ ሃይማኖት ሜንስትሪም ትልቅ ወደ ሆነ ሁኔታ ውስጥ የመቀየር አሲሚሌት የማድረግ ትሬንዶች እንደነበሩ ይነሳሉ። በብዛት እንግዲህ ይሄ በዓለም ላይ የፈረንሳይ ሞዴል ተብሎ ይነሳል። ፍሬንች ሞዴል፣ አንድ ጠንካራ ማዕከላዊ መንግስት ያለውን ብዝሃነት ወደ አንድ ሜንስትሪም ወደ ሆነ ፖለቲካ፣ ኢኮኖሚ፣ እንደዚያም አልፎ ባህልና ቋንቋ አሲሚሌት የማድረግ ትሬንዶች አሉ ተብሎ እንደ ቅራኔ ይነሳሉ። እንግዲህ በተለይ ለኢትዮጵያ ውስጥ ዛሬ ለብሔር ፖለቲካ መሰራፋት ዋና መነሻ ተደርጎ የሚቆጠረው ይሄ ታሪካዊ የኢትዮጵያ የመንግስት ስርዓት ችግሮች ናቸው። ከሁለት ሶስት አስርት ዓመታት በፊት ደግሞ ይህንኑ ትሬንድ የሚቀለብስ የመንግስት ስርዓት ተመሰረተ ኢትዮጵያ ውስጥ። ድሮ አንድ ማዕከላዊ መንግስት፣ ጠንካራ ማዕከላዊ መንግስት የመገንባት ሂደቶች ነበሩ። ክልሎች መብታቸው ተጥሷል ወይም የኢትዮጵያ ቋንቋዎች፣ ባህሎች ያላቸው ማህበረሰቦች መብታቸው ተነጥቋል በሚል የኢትዮጵያን ለዘመናት የመጣችበትን መንገድ ሪቨርስ የሚያደርግ ትሬንድ እንደተጀመረ ማየት እንችላለን።
ከ1983 ጀምሮ ማለት ነው። ይሄ ደግሞ ምንድነው ያደረገው የነበረውን ኢትዮጵያ ረጅም የመጣችበትን አንድነትን የመገንባትን ዳውን በማፍረስ መልሶ ወደ ልዩነትን የሚያማከለ ልዩነት ላይ ብቻ መሰረት ያደረገ መንገድ የተከተለ ስርዓት እንደገነባን ማየት እንችላለን። እንግዲህ በአጠቃላይ በዚህ ሁሉ አመታት ውስጥ ኢትዮጵያ ፖለቲካ ችግር ምንድነው ብለን ስናነሳ የተደራደረ የፖለቲካል ስርዓት አለመፍጠር ከዚህ አንፃር ምን ማለት እንችላለን? አስፈላጊውን ተቋም ህጎች እና አሰራሮች አለመዘርጋታችን እንግዲህ ረጅም ጊዜ ነው ብዙ አመታት ነው የፈጀነው ይሄን መንግስት ስርዓት ስንገነባ። በዛ ሂደት ውስጥ ግን የሚፈልገውን ኃይል የፖለቲካና ኢኮኖሚ ስርዓት አልፈጠርንም ብለን ማለት እንችላለን። ለዚህ አስፈላጊው ህጎችና ተቋማት አለመገንባታችን እነዚህም የመንግስት ስርዓቶች የህዝብን ፍላጎት ላይ መሰረት ያደረጉ መሆኑን ማየት እንችላለን ማለት ነው። አንደኛ የህዝቡን ችግሮች መቅረፍ አልቻሉም። ለዘመናት ተንሰራፋውን የኢኮኖሚ ችግር ኢትዮጵያ ውስጥ መፍታት አልቻሉም። ለዚህ የህዝብን ፍላጎት ላይ መሰረት ያላደረጉ በመሆናቸው ሌጂቲሜት ስላልሆኑ እንግዲህ በየጊዜው እየወደቁ የነበሩት እነዚህ ስርዓቶች ኢትዮጵያ ውስጥ የመጡ ስርዓቶች ማለት እንችላለን። ሌላው እንግዲህ በተለይ የኢትዮጵያ የመንግስት ስርዓት ችግር ነው ብዬ የማስበው ልክ እንደ ድል ሆኖ ኢትዮጵያ ውስጥ አገር ወዳድ መሪዎች አልመጡም። በዚህ ግዚያት ውስጥ ማየት እንችላለን እንግዲህ ምስለ ምሳሌ እነ ማህተመ ጋንዲ እነ ማንዴላን እንግዲህ መሪዎች የሀገርን ታሪክ ይለውጣሉ፣ ታሪክ ይጽፋሉ፣ እንዴት ሀገር እንደገነቡ ማየት እንችላለን። በዛው መልኩ ደግሞ እነ ሚሎሶቪች በዩጎዝላቪያ ያደረጉትን ማየት እንችላለን። አሁን አላሳድ ሶሪያ ላይ የሚያደርገውን ማየት እንችላለን ማለት ነው። ስለዚህ መሪዎች ሀገር ይገነባሉ፣ ሀገር ያጠፋሉ። በዛ ሂደት ውስጥ እንግዲህ ሀገር በመገንባት ሂደት ውስጥ የተሳካለት መሪ ነበር ኢትዮጵያ ውስጥ ብለን ማለት አንችልም። ስለዚህ ዞሮ ዞሮ ኢትዮጵያ ውስጥ የነበረው ስርዓት የህዝቡን በየጊዜው እያደገ የመጣውን ስነ ልቦና ያላገናዘበ አንዳንዱ በተለይ ከማህበረሰቡ ካለበት ንቃተ ህሊናም ዝቅ ያለ የመንግስት ስርዓቶች አመራሮች ኢትዮጵያ ውስጥ ብቅ እያሉ አገሪቷን ወዳልተፈለገ ምስቅልቅል ጉዞ ውስጥ የከተቱ ናቸው። የነበረው የመንግስት ስርዓት በጣም የተመሰቃቀለ ከመሆኑ የተነሳ ባጭሩ በኢስት አፍሪካ በሆርን ኦፍ አፍሪካ ያለንን ስትራቴጂካዊ ሎኬሽን ያላገናዘበ እና ለውጭ ጣልቃ ገብነት በቀላሉ እየተጋለጠ የመንግስት ስርዓት እንደገነባ ማየት እንችላለን። ከዲሞክራሲ አንጻር ይሄን አይደል ቀደም እንዳልኩት የዲሞክራሲ ተቋማት አስፈላጊውን ህጎች ከመገንባት አንጻር የተሰሩ ስራዎች ዝቅተኛ በመሆናቸው የዲሞክራሲ ልምምዱ ኢትዮጵያ ውስጥ ቀደም አንቺ ለማንሳት እንደሞከርሽው ዳያሎግ ላይ ማመን፣ በዲሞክራሲ መርሆች ላይ ማመን በብዛት እንግዲህ ዲሞክራሲ እንደሚባለው ያብዛኛው ድምጽ የሚከበርበት ነው። ሁሉም ድምጽ የሚከበርበት አይደለም። እንግዲህ በአለማችን ላይ ብዙ የመንግስት ስርዓቶች አሉ። አለማችን ብዙ የመንግስት ስርዓቶች ኤክስፒሪየንስ አድርጋለች። በተነጻጻሪ ግን የዲሞክራሲ ስርዓት ዛሬ በአለማችን ላይ ኮንሰንሰስ የተደረሰበት ጥሩ የመንግስት ስርዓት ነው። ይሄ ሲባል ግን ዲሞክራሲ ችግር የለበትም ማለት አይደለም። ዲሞክራሲ ያብዛኛው ድምጽ የሚከበርበት 50+1 የምንለው ግማሹና የአንድ ሰው ተጨማሪ ድምጽ ከተገኘ ያ ስርዓት ሌጂቲሜት መንግስት ነው ማለት ነው። ስለዚህ ሁላችንም የምንረካበት ሁላችንም ድምጽ የሚስማበት ስርዓት አይደለም ያብዛኛው ድምጽ። ስለዚህ በአብዛኛው ድምጽ መገዛት ኢትዮጵያ ውስጥ እንግዲህ ከቅርብ ጊዜ ወዲህ እንዳየነው አንዳንድ ፖለቲካል ፓርቲዎች ልክ ነው ሀገርን የሚያሻግር ቀናኢ የሆነ ተገቢ የሆነ ፖሊሲ ይዘው ሊመጡ ይችላሉ ወደ ገበያው። ያ ፖሊሲ እና ትክክለኛ ሐሳብ በህዝቡ ተቀባይነት ላያገኝ ይችላል። ለዚህ ህዝቡ እስካልመለጠው ድረስ ያንን ሐሳብ በፎርስ በኃይል የመጫን ሁኔታ ኢዲሞክራሲያዊ ነው ማለት ከዲሞክራሲ ጋር የሚጻረር ነው። ህዝቡ እስካልመለጠው ድረስ የትኛውም ሐሳብ ውድቅ ይሆናል ማለት ነው። እና ይሄ የዲሞክራሲ ልምምዶች በእነዚህ በብቻ አይደለም እንግዲህ ለሰብአዊ መብትና ለዲሞክራሲ የመቆርቆር አሁን በቅርብ ጊዜ ውስጥ ካየ ነው ሁሉም ፓርቲ የተነሳ ኢትዮጵያ ውስጥ ነፃና ገለልተኛ ምርጫ መካሄድ አለበት ብሎ የሚያምን ብዙ ፓርቲ አለ። ግን ዲሞክራሲ ብቻ አይደለም፣ ነፃና ገለልተኛ ምርጫ ማካሄድ ብቻ አይደለም። ብዙ መርሆች አሉት። ለምሳሌ ለሰብአዊና ለዲሞክራሲ መብቶች መሟገት፣ ሰብአዊና ዲሞክራሲያዊ መብቶች በተለይ ኢትዮጵያ ውስጥ ብሔርን መሰረት ያደረጉ ማንነትን መሰረት ያደረጉ ግድያዎች፣ መፈናቀሎችን
እንዳልተፈጠሩ ያለፈን ለዲሞክራሲው ብቻ መቆርቆር ብቻ ዲሞክራሲያዊ አረከንም ነው። እንግዲህ ይሄንን ጉዳይ ለምን ቦታ አጣብለንም ልናነሳ ምን ይችላል ማለት ያለፉት አመታት በኢሃዴክ አስተዳደር ስር በነበረችበት ጊዜ ነው ሀገሪቱ የመድብለ ፓርቲ ስርዓት እንደ አንድ እንትን ፕሮሞት የሚያደርገው ነገር ነበር ኢሃዴክ በመርህ ደረጃ አብዛኞቹ ነገሮች መሬት ላይ ያለው ነገር ጥያቄ ውስጥ የሚወድቅም ቢሆን ስለዚህ የመድብለ ፓርቲ ስርዓት አለ ብለን አንድ መንግስት እሱን ፕሮሞት የሚያደርግ ከሆነ መሬት ላይ የነበረው ሂደት ግን ምን ይመስል ነበር ለፖለቲካ ስፔሻሊ በፖለቲካ ተዋናዮች መካከል ያለው የንግግር ባህልና በዛ ውስጥ በዛ ስርዓት ውስጥ የነበረው ንግግር የነበረው ቦታ እንዴት ነበር መገለጽ የሚችለው? ምክንያቱም አሁን አብዛኞቹ አሁን ለነጋገርበት መንሻል ሆነን እንግዲህ ግጭትም መንሻው እሱ ስለሆነ መለስ ብለን እንየውስ እዛ ስርዓት ውስጥ ምን ቦታ ነበረው የሐሳብ ልዩነትን በውይይት የማስተናገድ ሁኔታ? ለምንስ ፌል አረገ የሚለውንም አያይዘና ያዋለን። አጥቃለን እንግዲህ አንቺ ማለት እንደምኮርሹ የፌደራል ስርዓት ውስጥ መሰረት ከሁለት አስርት ዓመታት በፊት ብዙ ፕሮሚሶች ይዞ መጥቶ ነበር። ህገ መንግስቱ በተነጻጻሪ እንደሚያመለካከት እንግዲህ አብዛኛው ስለ ሰብአዊና ዲሞክራሲያዊ መብቶች የተካተቱበት እኔ በኔ እምነት የኢትዮጵያ ፖለቲካና ኢኮኖሚ ያዊ ነባራዊ ሁኔታ ከሚችለው በላይ የተጻፈ ህገ መንግስት ነው ብዬ አስባለሁ። ለዛም እንግዲህ ኢህአዴግ ያንን ማስከበር አቅቶት ራሱ የጻፈውን ህገ መንግስት በብዙ ጊዜያት ሲጥሳቸው እንመለከታለን። ለዚህ ህገ መንግስቱ ፕሮጀክት ማጥራብ ዛኛው ያው ከውጭ ስለተቀደደ ለምሳሌ ስለ ሰብአዊና ዲሞክራሲያዊ መብቶች አንቺ እንደምታቂው ከ ዩናይትድ ኔሽን ካወጣው ዩዲኤችአር ጠቅላላ የሰብአዊ መብት ድንጋጌ ሙሉ በሙሉ ቃል በቃል የተወሰደ ነው እና ያማከለ ነው በያላስም። ለዛ ነው እንግዲህ ህገ መንግስቱ በእኔ ሐሳብ አሁንም ሙሉ በሙሉ ያልተገበረ እና ዛሬም ስራ ላይ ሳናዩ ተተግብሮ ሳናዩ ይመስለኛል ለመለወጥ መንገድ ላይ ያለ ህገ መንግስት ነው በያስባለሁ። እና ሙሉ ኮንቴንቱ ፎር ዛት ማተር ተተግብሯል በያላስብም። ከዛ አንፃር ቀደም እንዳነሳሽው ለምሳሌ በህገ መንግስት ውስጥ እንደ አንድ ዲሞክራሲ መርህ የነበረው ይሄ መድብለ ፓርቲ ስርዓቱን ፖለቲካል ፕሉራሊዝም ወይ ማልቲ ፓርቲ ሲስተም ኢትዮጵያ ውስጥ እንደሚመሰረት ለዛ መንግስት አስፈላጊውን መዳን እንደሚፈጠር ህገ መንግስቱ ቃል ይገባል። ያ ማለት ሳካም እንግዲህ በተለይ ከፖለቲካ አንፃር ወይም ከዲሞክራሲን ከመዘርጋት አንፃር ኢትዮጵያ ውስጥ የነበረው አካሄድ በጣም ሰገምተኛ እንደነበረ ማለት ይችላል። አንዳንድ ጭላንጭሎች ነበሩ እስከ ምርጫ 97 ድረስ። እንግዲህ ያ ከምርጫ 97 በኋላ የመጣው ሁኔታ ጥሩ አልነበረም። አንዳንድ አፋኝ ሪፕሬሲቭ የሆኑ ለውጦች የጸረ ሽብር ህጉን ማየት እንችላለን። የሚዲያ ህጉ እና ደግሞ የኤንጂዎች እና የአይስ ሹር እነሱ ህጎችን ማየት እንችላለን። ምን አይተሻሽለው ኢትዮጵያን የሌድችበትን ትንሽ መንገድ እንደገና ጥላሸት እንደቀባ እና ወደኋላ እንደመለሰ እንደቀለበሰ ማየት እንችላለን። በዛው መልኩ እንግዲህ የመንግስትን ብቻ ነው ይያላስ መንግስት ትከደው መንገድ በጣም አጭር መሆኑ ይሄንን ዲያሎግ ከመበረታታት አንፃር የመድብለ ፓርቲ ስርዓቱን ከማበረታታት አንፃር የነበረው መንገድ እንደ ችግር ቢነሳም የሰራው ስራ በጣም ኢሚንት መሆኑ እንደ ምክንያት ቢነሳም ከዛ ጎን ለጎን እንግዲህ እነዚህ ተፎካካሪ ነን የሚሉ ፖለቲካል ፓርቲዎች የሚጫወቱት ሚና በጣም ትንሽ ነው። ይሄ የኢትዮጵያ ፖለቲካ ንግግር ዳያሎግ ኢትዮጵያ ውስጥ ዲሞክራቲክ የሆነ ሐሳብ መሰረት ያደረገ ውይይቶች እንዲካሄዱ የተጫወቱት ሚና ትንሽ ነው ብዬ አስባለሁ። እንግዲህ በተለይ የኢትዮጵያ ፖለቲካል ፓርቲዎች በተለይ ተፎካካሪ ፓርቲዎች ሚና ምን ነበር ብለን ስንመለከት ለባለፉት 2-3 አመታት 10 አመታት አንዳንድ ፖለቲካል ፓርቲዎች አሉ ፖለቲካ ማታል በቅንነት ለኢትዮጵያ ፖለቲካ እድገት የተጫወቱት ሚና ሊኖር ይችላል። በአብዛኛው ግን የመንግስትን ችግር ብቻ የሚያጎላ ኮንስትራክቲቭ ያለው ነው ሚና በኢትዮጵያ መንግስት ስርዓት ውስጥ ተጫውቷል። እነዚህ ፖለቲካል ፓርቲዎች ገንቢ ሚና ተጫውቷል ብዬ አላምንም። ለዚህ ሁለቱም ሁኔታ የህዝቡም ንቃቴ ሊና ቀደም እንዳልኩ ዲሞክራሲ መርሆችን ከማወቅ አንፃር የራስ ያሳብ ብቻ መደመጥ አለበት እኔ የሚደግፈኝ አካል አለ። እንግዲህ በብዛት ኢትዮጵያ ፖለቲካል ፓርቲዎች እንደምታቂው በአንድ ብሔር ላይ ነው አፒል የሚያደርጉት ያንድን ብሔር ፍላጎት ብቻ ነው የሚይዙት። ለዚህ አንዱ ብሔር ተቀባይነት ካገኘ ልክ እኔ ገዢ መሆን አለብኝ የኔ ሐሳብ ተቀባይነት ማግኘት አለበት የሚል ተሳሳተ ሐሳብ ዲሞክራቲክ ያልሆነ ሐሳብ ቀደም በተደጋጋሚ እንዳልኩት ዲሞክራሲ ያብዛኛው ድምጽ የሚደግፈው ነው።
ያንን ድምጽ ለማግኘት ደግሞ በሄድሽ ላይ ብቻ ሳይሆን የተለያዩ ክሊቪጆችን አንቺን ቢር የሚያቋርጥ ክሮስ የሚያደርግ ሌላ ፍላጎቶችን መሰረት ያደረጉ ፖሊሲዎችን አሚን ላይ ሪዮት አለሞችን ማምጣት እንጂ ክሮስ ካቲንግ ቢሆን እድል ይኖራቸዋል የብዙ ተቀባይነት ማግኘት እንጂ አብዛኛው ፖለቲካል ፓርቲም እንደሚታወቀው የመንግስት እንከን በማኩላት ላይ የተመሰረተ ቅስቀሳ እንጂ ኢትዮጵያን ወደፊት የሚያራምድ የብሔረሰብ ችግርን የሚፈታ ኢትዮጵያ ውስጥ ፍላጎታቸው ላይ መሰረት ያደረገ አይደለም። የብሔር ተወላጅነት ብቻ ያው የወንዝ ልጅ የሚባለው አይነት ሁኔታ እንጂ ያን መሰረት ያደረገ ቅስቀሳ እንጂ እውነት ለኢትዮጵያ አማራጭ ኢትዮጵያን ከድህነት አረንቋ የሚያወጣ ፖለቲካ ምስቅልቅሏን የሚፈታ ፖሊሲ አማራጭ ይዞ መጥቷል የሚል ሀሳብ የለኝም። ስለዚህ በአጠቃላይ መንግስትም ይህንን ፕሮሞት ከማድረግ አንጻር የሄደው መንገድ ፖለቲካል ፓርቲዎችም ተቃዋሚዎችም የሄዱት መንገድ በጣም አጭር ነው ብዬ አስባለሁ። ወደ ኢሚዲየት ችግሩ እንምጣና ደግሞ አሁን በሁለቱ አካላት መካከል በፌደራል መንግስት በህወሓት ላይ የወሰደ ላለው እርምጃ እንግዲህ ትራንዚሽኑ ላይ የነበረው ነገር ዋነኛ ነገር ተደርጎ ይነሳል። ትራንዚሽኑ እንግዲህ ብዙ ተስፋዎችን ይዞ የመጣ እንደመሆኑ የፖለቲካ ልዩነቶችን የነበሩ ስህተቶችን ላለመድገም የመጣ ስርዓት እንደመሆኑ የፖለቲካ ልዩነቶችን በሐሳብ ማስተናገድ ላይ የነበሩ ክፍተቶችን አይተናል። ትራንዚሽኑ ሲመጣ እንግዲህ ደግሞ የተሻሉ ነገሮች ይጠበቃሉ። በዛም አካሄድና ከመነሻው ጀምሮ በዚህ ረገድ ያላሳካው ነገር ምንድን ነው? ትራንዚሽኑ ምን ክፍተቶች ነበሩት? ይህን ከማድረግ አንጻር እንግዲህ ያው አዲሱ የለውጥ ኃይል የሚባለው አካል ወደ ስልጣን ሲመጣ የነበረው ፕሮሚስ ነበር። በተለይ እንግዲህ በብዛት የሚቀዳው የጠቅላይ ሚኒስትሩ የፓርላማ ንግግር ነው። ከዚህ አንጻር እንግዲህ ይሄ የፓርላማ ንግግሩ ሮድ ማፕ ሆኖ ግልጽ የሆኑ ግቦችና አላማዎች አሉት ብዬ አላስብ። የተተነተኑ በተለይ በጊዜ ስሌዳ የታጀቡ ታይም ቴብል ተዘጋጅቶላቸው መንግስት በዚህ ጊዜ ውስጥ ይሄን ይፈጽማል የሚሉ ነገሮች አልተዘጋጁም። ለዚህ እሱ ዓለም ሆኑ አብዛኛው ህብረተሰብ ወይም የፖለቲካ ግሩፕስ ምንድነው የሚያስቡት? ትራንዚሽኑ ቃል የገባውን ነገር አልፈጸመም። አብዛኛው ሃይጃክ ተደርጓል በትንሽ ግሩፕ እንደሚባለው በኦሮሞ ኤሊቶች ሃይጃክ ተደርጓል የሚሉ ትንታኔዎች ይቀርቡበታል። ተደናቅፏል፣ ፈጽሞ ወርቋል ትራንዚሽኑ የለማውን ሰዓት የሚሉ ሐሳቦች አሉ። ያ እንግዲህ ለውጥ የለም ፈጽሞ ምንም ነገር ያመጣው ነገር የሚሉ አካላቶች አሉ። ይሄ ሁሉ የመጣው እንግዲህ እንደኔ ሮድ ማፕ አለመዘጋጀቱ ምንድነው ሊያሳካ የነበረው በምን ጊዜ ያህል ውስጥ ነው ያንን ሊያሰበው የሚሉት ነገሮች የጠሩ ነገሮች አለመኖራቸው እና እንግዲህ የፖለቲካ ለውጥ በብዙ ሀገራት ተፈጥሯል። እንደዚህ አይነት ነገሮች በተለይ አንድ ገዢ ፓርቲ አውቶሪቴሪያን የሚባል አምባገነን ስርዓት ፕላናሲዮን እናረጋው ፓርቲ በራሱ ውስጥ ሪፎርም ሲያደርግ ብዙ አግሮች ላይ ነበሩ እነዚህ አይነት ትሬንዶች። ያንን ኤክስፒሪየንስ የመረዳት እና አናሊሲስ የመስራት እና ኢትዮጵያ ላይ አጋጥማት የሚችሉት ነገሮች ምንድናቸው፣ በምን አይነት መንገድ ነው የምንወጣው የሚሉት አብዛኛው ማህበረሰብ ክፍል እንዲሁም የፖለቲካ ኤሊቱ አዌር ሆነ አይመስለኝም። ችግሮች ለዛ ነው እንደ አዲስ ሲመጡ መደናገጥ መደናበር የሚመጣው ለዛ ነው እንጂ አሁን ኢትዮጵያ ኤክስፒሪየንስ የምታረጋቸው ችግሮች ሁሉ በሌሎች ማገሮች የታዩ መሆናቸውን ማየት እንችላለን። ስለዚህ እነዚህ ነገሮች አለመደሳሳቸው ተዳሰው ለህዝቡ እንዲሁም ለሚመለከተው የፖለቲካ አካል አለመቅረቡ እንደ ችግር ልንነሳ እንችላለን። ለዛ ነው እንግዲህ ህዝቡና ማህበረሰቡና ስቴክሆልደሮች ዋናዎቹ ፖለቲካል ፓርቲዎች ይህንን በቅጡ የተረዱት አይመስለኝም። ልክ ትራንዚሽን ምን እንደሆነ እንግዲህ በብዛት የፖለቲካ ፓርቲዎቻችን እነማን እንደሆኑ እናውቃቸዋለን እና እነዚያ ሰዎች ይህንን አዌር ናቸው ወይ? የሌሎች ሀገሮች ልምዶችን ያውቃሉ ወይ? ምን አይነት ቻሌንጅ ነው ሊያጋጥም የሚችለው? ቅድም እንዳልኩት አንድ አምባገነናዊ መንግስት ራሱን ሲለውጥ እንግዲህ በብዙ በኔ አረዳድ ብዙም ፌል ያደርጉ አሉ። በዚህ ረገድ ያልተሳካላቸው ይህን እንኳን ያውቃሉ ወይ ላይሳካ እንደሚችል ይህ ትራንዚሽን? ቢኮዝ የዛ ምልክቶች እያየን ነው። ብዛት ማተን ለእኔ በተለይ አሁን እንግዲህ ከህወሓት ጋር ተያይዞ የመጣው የትራንዚሽኑ
probably አለመሳካት ሊያመለክት ይችላል because ሰላማዊ የስልጣን ሽግግር ነው ዋናው እንግዲህ የትራንዚሽን አካል መሆን ነበረበት ዘግይቶም ቢሆን ወደ ደም መቃባት ተዳርጓል ማለት ነውና ያ ኤሌመንት ገብቷል ዋናው የሚጣላው ትራንዚሽን ውስጥ ያ ነገር ገብቷል እንግዲህ ትራንዚሽን እንደዚህ ሊሆን ይችላል መጨረሻ ላይም ቢሆን ወደ ተካረረ እንደዛው ወደ ደም መፋሰስ ሊቀየር ይችላል እሱን አንደርስታንድ አለማር ይሄ እንግዲህ ብዙ አግሮች ምንድነው ላይ ተፈጠሩ ነገሮች ናቸው እንደገና እንግዲህ ሌሎች ኤክስፒሪየንስ አግሮች ቢታዩ ኢትዮጵያ ውስጥ መድረግ የነበረበት ቢየም ማስበው በትራንዚሽን ጊዜ የትራንዚሽን ስራት ሲገነቢ አክሮፊ ኃይል መኖር የለበትም በተቻለ መጠን የሚያኮር ኃይል early አክሮፎ የሚወጣ ኃይል መኖር የለበትም ካለም እንግዲህ እዛ ላይ ነገሮችን አስቀድሞ መውሰድ ራስን ማስጠንቀቅ ያስፈልግ ነበር ማለት ነው አክሮፊ ኃይል ፈጽሞ መኖር የለበትም በተቻለ መጠን ሉዘር ነው ብሎ የሚያስበው ከሲስተሙ በብዛት እንግዲህ በሌሎች ሀገራት ሲደረጉ የነበሩ ነገሮች ውስጥ አንዱ ልክ ኢትዮጵያ ውስጥ የነበረው ሁኔታ የተሞከረ ይመስለኛል እነዚህ ወንጀለኞች ናቸው ወይም በባለፈው ስርዓት አትራፊ ናቸው የሚባሉ ግለሰቦችን ጋራንቲ የመስጠት የሚከተለው በዚህ ትራንዚሽን ጊዜ እንደዚህ አይነት ነገሮች ላለመጠየቅ ወጫት ማለት እንደዚህ አይነት ኤሌመንቶች ያንን ቡድን አክሮ እንዳይወጣ ብዙ ኢንሴንቲቮች ይቀርባሉ ብዙ መጻፍቶችን ስላዩ እዚሁ ትራንዚሽን ላይ ማለት ነው በዚህ ትራንዚሽን ጊዜ ማንንም አክሮፊ ኃይል ባይኖር ይመረጣል ካለ ደግሞ እንደዚህ አይነት ችግሮች ይዞ ሊመጣ እንደሚችል ይታወቃል ማለት ነው ስለዚህ ይሄ ሁሉ ችግር ምንድነው የሌሎችን ሀገራት ኤክስፒሪየንስ በቅርበት የመረዳት ችግር ምንም ይሄን ነገሮች አክቹአሊ ጠቅላይ ሚኒስትሩ በግል አድሬስ ያደርጉ ሰማለሁ ለምሳሌ ያው በሩሲያ ከፈት የተዘጋቢ ሲከፈት ምን ችግር ሊያመጣ እንደሚችል እሱ ግን ክሪቲካሊ ቀርቦ እንደዚህ አይነት ችግሮች ያው እንደዚህ በጅምላ ከመከመን እንደዚህ ነገሮች ሊደርሱ ይችላሉ ለዚህ ጉዳዮች ህዝቡ መጠንቀቅ አለበት መዘጋጀት አለበት የሚሉት ነገሮች ላይክ ክሊር አልነበሩም እና እሱ ነገሮች አሉ እንግዲህ ቪክቲም ነኝ የሚል ያው ቅድም ዳልኩ ወይም ሉዘር ነኝ የሚል አካል ተፈጥሯል እሱም ከባድ አካል እየታጠቀ እና ኢኮኖሚካሊ ጠንካራ የሆነ እና ወደ ድሮን ስትራቴጂ እነዚህ ሰዎች ለብዙ አመታት በነበረው ማዕከላዊ መንግስት ላይ የጥጥቅ ትግል ሲያደርጉ የነበሩ ናቸው ከዛም የማከለይ መንግስትን ስልጣን ለሁለት አስርት አመታት በብቸኝነት ሲሾፍሩ የነበሩ ትላልቅ ሰዎች ናቸው የፖለቲካ ልምድ ያላቸው ናቸውና በጣም የገረመኝ ነገር ከዚህ ስልጣን ሲወርዱ ተመሳሳይ የነበረባቸው የድሮ የሬብል ግሩፕስ ወይም የሚሊተሪ አካሄድ መከተላቸው ለምሳሌ ይሄ የውሸት ፕሮፖጋንዳ ነገሮች መከተላቸው በኩሌ በጣም ገርሞኛል እነዚህ ሰዎች የመንግስትን ስልጣን እነት ተቆጣጥሮ ነበር ወይ መንግስት ስልጣን አመራር ልምድ ነበራቸው ወይ ቢኮዝ ከሪብል ግሩፕ ወጥቷል እነዚህ ሰዎች አንድን መሰረት ልማት እንዲታወድም ያለሽ ወዛት ማተር አንድ ባንድ ኪሎ ሜትር ስንት ገንዘብ እንደሚያወጣ ታውቂያለሽ እነዚህ ሰዎች ለ30 አመታት የመንግስትን ስልጣን ሲቆናጠጡ ለትግራይ ህዝብ ቢሰርዋትን ያችን መሰረት ልማት ማፍረስ ከነገና ቢመጡ እንኳን 30 አመታት ፈጅባቸዋል ማለት ነው ግን ከዚህ በኋላ አንሰራርተው የመንግስትን ስልጣን ከተቆናጠጡ እንደገና ያንን ያረጋሉ ወይ አሁን ሻሎ መንግስት እነሱ በሰሩት መጠን ያን ነገር ይሰራሉ ይብሉ መጠይቅ አንድ ነገር ነው ስለዚህ የመንግስት ስርዓት ኤክስፒሪየንስ እንዳልነበራቸው ነው ዛሬ ላክት ያደረጉት እንግዲህ ዋና ዋናዎቹ ናቸው ይሄን የሚሰሩት የሚለው ሌላ አጠያቂ ናቸው ማለት ነው የመንግስት በትግራይ ክልል እየወሰደ ያለው በተለይም በህወሓት ቡድን ላይ እየወሰደ ያለው የዚህ ህግ ማስከበር ዘመቻ አሁን ሶስተኛ ሳምንቱ ላይ ነው ያለው የመጨረሻ ምዕራፍ ሲል የጠራውንም ነው መንግስታውን እርምጃ የመውሰድ ሂደት ውስጥ ያለውና እንግዲህ በቅርቡ ይጠናቀቃል ተብሎ ነው የሚታሰበው ለብዙ ችግሮች መንግስት ይሄንን ቡድን ተጠያቂ ሲያደርግ ቆይቷልና አንጻራዊነት የተሻሉ ነገሮችን ይዞ ይመጣል ተብሎ ይታሰባል ግን በጥቅሉ የፖለቲካ ሜዳው ላይ ያለውን ደግሞ ሁኔታ እናየውና እነኚህ ነገሮች ላክ በማድረጉ ውይይት ላይ ማለት ነው ቀደም ብለን እንዳነሳ ነው ብዙ ችግሮችን አስከትሏል ለዚህ ሀገር ዘላቂ የፖለቲካ ስርዓት መስተካከል ምንድነው መነሳት የሚችለው በአሁን በትግራይ ክልልም ይሄ ጉዳይ ሲጠናቀቅ እንዳጠቃላይ እንደ ሀገር አቀፍስ
ምን አይነት ምስል ይዞ ይመጣል እንደው ሴናሪዮቹን እናያቸው መጀመሪያ የዚህ ዘመቻ መጠናቀቅ ምን ምን አይነት ነገሮችን ትቶ ነው ሊያልፍ የሚችለው አጠቃላይ የሚለውን እናንሳውና ወደ መፍትሄዎቹ ደግሞ እናልፋለን። ከዚህ ኦፕሬሽን መጠናቀቅ በኋላ በኢትዮጵያ የፖለቲካ ሜዳ ላይ ምን አይነት ሴናሪዮች ይጠበቃሉ? አመሰግናለሁ። እንግዲህ ያው በተለይ አሁን በሁለቱ አካላት መካከል የሚደረገው ጦርነት መንግስት እየወሰደ ያለው እርምጃ ምንም እንኳን የሚያመጣቸው ነገሮች ጥሩ ሊሆኑ ቢችሉም መጥፎም ኤክስፒሪየንስ ነው ብዬ አስባለሁ። እንግዲህ ምን እያነሳን ያለ ነው የፖለቲካ ውይይት ነው። ችግሮችን በውይይት ኔጎሼት በማድረግ መፍታት አንድ ነገር ነው፣ የሰለጠነ መንገድ ነው። በድርድርም በሰጥቶ መቀበል መርህ መፍታት ይቻላል። ከዛም ባለፈ በህጋዊ መንገድ ወደ ህጋዊ ተቋም ወደ ፍርድ ቤት በመቅረብ ችግሮችን መፍታት ይቻላል። በሶስተኛ አካል ጣልቃ ገብነት ችግሮችን መፍታት ይቻላል። እና ብዙ ዲፕሎማሲያዊ የሆኑ ሰላማዊ የሆኑ ግጭት አፈታት መንገዶች አሉ። እንግዲህ ጦርነት የመጨረሻው አማራጭ ነው፣ ያው ቴብል ላይ ያለ ማለት ነው። ስለዚህ አሁንም ወደፊት ለሚነሱ ችግሮች እንደ መጥፎ ኤክስፒሪየንስ ነው ብዬ የማስበው። መንግስት እንግዲህ ሪኮንሲደር ማድረግ ይችላል ማለት ነው። ወደፊት በተለይ ከተሳካለት ጦርነት ችግር መፍቻ መንገድ ተደርጎ ስቲል ቴብል ላይ ያለ አማራጭ ሆኖ እኛ የሚጠቀምነው እንገኛለን ማለት ነው። እና ባይሆን ጥሩ ነበር ይሄ ህጋዊ በሆነ መንገድ ምንም ኔጎሽት ማድረግ ባይቻል፣ ሰጥቶ መቀበል መርህ ላይ ተመስርቶ ችግር መፍታት ባይቻል። ቢኮዝ ይህ እንግዲህ የኢትዮጵያ ኤሊቶች የመካረር የተካረረ ፖለቲካ የልዩነት ፖለቲካ ላይ የመጠላለፍ እኔ ማሸነፍ አለብኝ ዊን ሉዝ የሚባሉ አፕሮች ማለት ነው። ተሸናፊና አሸናፊ መኖር አለበት የሚለው ከጊዜ ከገበያ ወጣ የችግር አፈታት መንገድ ነው። ይሄ ሁሉም በሰጥቶ መቀበል መርህ ሁለቱም አሸናፊ የሚሆኑበትን መንገድ የሚፈጠርበት ነገር መፈጠር ነበረበት። እንግዲህ ከታሪካዊ የፖለቲካ ችግሮቻችን አንዱ ነው ይሄ የኤሊቱ መጣጣል፣ የመጠላለፍ እና አሸናፊና ተሸናፊ የሚለው የኢትዮጵያ የፖለቲካ ችግር ሪዛልት ነው ይሄ። ዛሬም ኤክስፒሪየንስ እያደረግን ያለ ነው እንግዲህ ማለት ነው። ከዚህ ጦርነት በኋላ ምሱ ነው የምናገኘው፣ አንዱ አሸናፊ ወገን መውጣት አለበት ማለት ነው። ያ ጦርነት ነው የመጨረሻው እንትንና ጥሩ ኤክስፒሪየንስ አይደለም። እንደ ማህበረሰብ በዚህ ዘመን እርስ በርስ አንድ አይነት ምግብ የሚበላ አንድ አይነት ባህል ያለው ተመሳሳይ ሪሌቲቭሊ ያለው ህዝብ ውስጥ እንደዚህ አይነት ነገር ቅራኔ የሚፈጠሩ ሌላ ለሚቀጥለው ትውልድ የምናስቀምጣቸው የፖለቲካ ቅራኔዎች ናቸው ማለት ነው። ቢኮዝ ዛሬም ስቲል የሚያጣላን የሚያኮራርፈን የዛኛው ነገር ስለሆነ ይህም ወደፊት ሌላ ካርድ ሆኖ ተመዞ የግጭት ምንጭ የማይሆንበት ምንም ምክንያት የለም። ዞሮ ዞሮ እንግዲህ ቅድም እንዳልነው የጦርነቱ መነሳት በተለይ የለውጡን ጉዞ ምን አይነት ምስቅልቅል ነገር ውስጥ እንዳለፈ አልጠቀምም ሲል የነበረው የመጨረሻ አማራጭ ይጠቀምበት ሁኔታ አለ ማለት ነው። እና ለዚህ እኔ እንደ ስጋት እንግዲህ በተለይ መልካም ሊሆን ይችላል እንደ ኢትዮጵያ ሊፈጠር የሚችለው ነገር፣ ግን የዲሞክራሲ አካሄዱ ላይ ትንሽ ለውጥ ሊያስከትል ይችላል ብዬ አስባለሁ። የመንግስት አፕሮች ከዚህ በኋላ ምን ሊሆን ይችላል ችግሮችን ከመፍታት አንጻር እንዳልኩሽ ኤክስፒሪየንስ ያደረገውን መንገድ ሄዷል። ስኬታማ ከሆነ ይሄን ሌሎች ላይ የማይደግምበት ምንም ሁኔታ የለም። በስኬት ከሆነ እንግዲህ ያው ችግር መፍቻ መንገዶችን ኮስት እና ቤኔፊት ባላንስ ሺት አንችልሽ የምታወጪው ኪሳራሽን በጊዜ በገንዘብ የምታገኙን ጥቅምም ታመዛዝኛለሽ ማለት ነው። ከዚህ ለመንግስት ትግስት ሰጥቶ ለኔጎሽሽን ለጠረጴዛ ዙሪያ እንደ ድሮ ይቀመጣል ወይ ይጋብዛል ወይ የሚለው ሌላ ጉዳይ ነው። ለዚህ ሌሎችም ከዚህ ልምድ መውሰድ አለባቸው ማለት ነው። አሁንም የፖለቲካ ልዩነት ያላቸው በጣም የተካረረ ልዩነት ያላቸው ወደ መንግስት ቀርቦ ችግሮቻቸውን መፍታት አለባቸው። እና ከፊቱ የነበረውን ትልቁን እንግዲህ ቻሌንጅ መንግስት ከተወጣ ሌሎችን አንደርማይን የሚያደርግበት እና ወደ ድርድር የማያመጣበት ምክንያት የለም፣ በኃይልም ቢሆን ማለት ነው። ቢኮዝ ስቲል በእጁ ላይ ያለ ካርድ መሆኑ ማየት እንችላለን። ለዚህ ሌሎች ፖለቲካል ፓርቲዎች ከዚህ ልምድ መውሰድ አለባቸው። ወደዚህ አይነት መንገድ ወደ ተካረረ መንገድ አለመሄድ፣ መንግስት ያንን መጠቀም የሚችል ስቲል ብዙ ነገሮች ያሉት ነው። መጀመሪያም እንግዲህ ያው የእህል ፖለቲካ ሆኖ እንጂ ሴንትራል መንግስቱ ሁሉ ነገር በእጁ እንዳለ ይታወቃል። ይሄ ምንም ገንዘቡም መሳሪያውም
የሰው ኃይሉም የህዝብ ድጋፍም በተንጻጻሪ ከጀርባው እንዳለ ያቃል። ለዚህ ሌሎች ፓርቲዎች ከዚህ ቢማሩ በተለይ ተቃይል ትግል ውስጥ የገቡ ፓርቲዎች ራሳቸውን ቢያዩ ተመልሰው ቻሌንጅ ማድረግ እንችላለን ነው የማከለው መንግስቱ ነው ባለው ሁኔታ በፖለቲካ በኢኮኖሚ በማህበረሰቡ ድጋፍ ሌጂቲመሲ እሱን ቢፈትሹ እና ኢትዮጵያን አሁን ከሚከተለው ላይክ ችግር ቢያድኑ መልካም ይመስለኛል። መንግስቱም ቢሆን እንግዲህ ያው ትግስቱ ውስጥ መሟጠጥ የለበትም ብዬ አስባለሁ። በፍጹም ኢትዮጵያ ወደ ዲሞክራሲ የምታደርገው ጉዞ መደናቀፍ የለበትም። ታሪካዊ ስህተት መስራት የለበትም። because እንግዲህ አሁን መረኩ ሰፊ ይመስለኛል ለመንግስት ወደ ከፈለገም ወደ አንበገነናዊ ስርዓት የማይለወጥበት ምክንያት የለም። ካመጣው ስኬት አንፃር ማለት ነው ካረገው ሁኔታ አንፃርና ያንን ባያደርግ እና ምንም ትግስቱ አሁን ቢሎች ፓርቲዎች ቢኖር መልካም ይመስለኛል እና ዲሞክራሲው ተቋማትን ከመገንባት አንፃር በኢትዮጵያ ከፒታችን እየተጠበቀን ዲሞክራሲያዊ ምርጫ በስኬት እንድታጠናቀቅ እና የታሪክ ውለታ ቢውል መልካም ይመስለኛል። ለዚህ ዲሞክራሲ ሽግግሩ ያለምንም እንቅፋት ቢካሄድ ጥሩ ይመስለኛል። እንግዲህ አሁንም ቀደም እንደተባለው ውይይቶች ቢካሄዱ አሁንም ያግሩን ጥቅም ብቻ መሰረት ያደረጉ የቡድን የብሔርን ብቻ ጉዳይ የብሔር መብት ማቀንቀን አይደለም። የብሔር መብት ብቻ ማቀንቀን ግን የትም ላይደርስን እንደሚችል አሁን ኢትዮጵያ ካለችበት መስቀልቅል ጉዞ ማየት እንችላለን ማለት ነው። ስለዚህ አግራዊ ጥቅምን ብናስቀድም በነጻጻሪ ወይ እኩል እንኳ ቦታ ብንሰጠው የኢትዮጵያን አንድነት ለዋላዊነት የህዝቦችን ታሪካዊ ትስስር ማህበረሰባዊ ትስስር እየተጋባ ፈጽሞ ልንለየው ማንችል ህብረተሰብ ነው። ልክ እንደ ሳንቲም አፍሰን የምንበትነው ራሱን ይቻለ አካል አይደለም። ይሄ በጣም የተሳሰረ የተጋመደ ህዝብ ነው። የኛ ህዝብ የተለያየ ቋንቋ ሊያወራ ይችላል፣ የተለያየ ባህል ሊኖረው ይችላል። ግን በጣም የሚያመሳስለ ነገሮች ደግሞ ብዙ ነው። ከምን በላው ከምን ለብሰው ልብስ ካለን ባህሪ እንደ ኢትዮጵያዊነት ካለን አንድነት በላይ ልዩነታችን አይበዛምና የዛ ትኩረት እንስጠው፣ ቢያንስ እኩል እንኳ ባላንስ እንፍጠር የሚል ሐሳብ አለኝ። እንግዲህ ለፖለቲካል ፓርቲዎችም ነው ስኬታማ ሆነን ኢትዮጵያ ውስጥ ለህዝብ ለሰባዊ መብት እንቁም። እንግዲህ እምነታችንም በተለይ ከሃይማኖት ኢትዮጵያዊ ማለት ሃይማኖት ነው። በማነት ሃይማኖተኛ ህዝብ ነው ያለው ለእምነቱ የሚያደላ ህዝብ ነውና ለሰባዊ መብት እንቆርቆር የትም ቦታ። ለብሔር መብት ማለት ያው እግዚአብሔር ሲፈጥር ሰው ልኩል ነው ስህተት እንዳንፈጥር ነው እንደ ህብረተሰብ እና ለሰባዊ መብት መቆርቆር አስፈላጊ ነው። ከዛ አንፃር እንግዲህ አሁንም ሌሎችም መናገር የምንችለው እንግዲህ እቺ ሀገር የልዩነት ሀገሮች እንደተባለው የብሔር የቋንቋ የባህል ልዩነቶች አሉ። በዛውም መጠን የሐሳብ ልዩነቶች አሉ። የሐሳብ ልዩነቶች እንግዲህ በተለያዩ መንገዶች መፍታት ይችላል። ግጭት ውስጥ መግባት የለብንም። ኔጎሼት ማመድ ላይክ መነጋገር አንድ ነገር ነው። ከዛም አልፎ ሰጥቶ መቀበል አንድ ነገር ነው። ማንም አሸናፊ ላይሆን ይችላል። ሁላችንም አሸናፊ የምንሆንበትን መንገድ ቢፈጥሩ መልካም ነው ብዬ አስባለሁ። በዲሞክራሲ መሪዎች ደግሞ ዲሞክራቲክ ነው ዲሞክራሲ ምንድነው ብለን ማሰብ አለብን። ግድ የኔ ድምጽ ሁሌ መሰማት የለበትም። ለኔ የኔ ሐሳብ ለገበያ ቀርቦ ሊወርቅ ይችላል። ጊዜ ጠብቄ ሌላ ጊዜ መፎካከር ነው። ይሄ ነው እንግዲህ ከሌሎች ከሰለጠኑ ሀገራት የምናየው ከአሜሪካ መረዳት የምንችለው ይሄን ነው። ለዚህ ጊዜ ጠብቁ አፍራሽ ሐሳብ ሀገር የማያራምድ ሐሳብ ልክ እንደ ትራምፕ አይነት ሐሳብ ጊዜውን ጠብቁ በህዝብ ምርጫ ከስልጣን ይገዳል ማለት ነው። በኃይል ግን ያለው መንግስት ስርዓት ላይመችን ይችላል። የምንፈልገውን ላያሳካልን ይችላል። ያንን በምርጫ በህዝብ ፍላጎት ላይ ተመስርተን መፎካከር አለብን። የምርጫ ውጤትንም መቀበል መልመድ አለብን። እንግዲህ ያው ከምርጫ በኋላ የሚያሰጋው አንደኛው ነገር ያልተለመደው ኢትዮጵያ ውስጥ ምርጫ ውጤትን በጸጋ ለመቀበል ነው። ለዚህ ቅድም እንደተባለው የኔ ሐሳብ ብቻ አይደለም ገበያ ላይ ያለው ቅን ሐሳብ ሊሆን ይችላል። ለኔ ሁለት መትክለኛ ሐሳብ ነው ጥያቄ የለውም። ግን ያ ህዝቡ ካልመረጠው አሜን ብሎ መቀበል አስፈላጊ ነው። ለዚህ ችግሮችን በሰለጠነ ህጋዊ በሆነ መንገድ መፍታት ልዩነትን በጸጋ መቀበል አስፈላጊ ነው ብዬ አስባለሁ። ለዚህ ይሄ ድርድሩም እንግዲህ ውይይቱም ከተካሄደ ዘላቂ በሆኑ ሀገራዊ ጉዳዮች ላይ ዛሬ በሾርት ተርም የምናገኛቸው ኢኮኖሚ፣ ፖለቲካዊ ጥቅም
ባለፈ መልኩ ዘለቂታዊ የሆነ ተቋም ላይ ተቋም ግንባታ ለኢትዮጵያ ውስጥ የዲሞክራሲ ህጎች ላይ መርሆች ላይ እነሱ ላይ ብንወያይ ለሀገር ለወደፊት ትውልድ ትልቅ ነገር ጥለን እናርፍ እንችላለን። አሁን ከምናገኛት ፍሩት ቶሎ ለምናገኛት ለስልጣን ለኢኮኖሚ ጥቅም ብለን የምናደርገው ነገር ብዙም አያስኬደንም። እንዳገር ግን ዘላቂውን ጉዳይ ዘላቂውን ኬክ ብንመኝ ለሀገር ለወገን ይጠቅማል ብዬ አስባለሁ። ጥሩ። መጨረሻ ላይ ለዚህ ሀገር የተለያዩ የፖለቲካ ችግሮች አሁን እስከደረስንበት ድረስ ላሉ የፖለቲካ ችግሮች ቀደም ብለውም እንደ መፍትሄ ሲጠየቁ የነበሩ ሀሳቦች አሉ። ከዛ ውስጥ በዋነኝነት የሚነሳው ድርድር ያስፈልጋል፣ ናሽናል ዲያሎግ ያስፈልጋል፣ ሪኮንሲሊሽን ያስፈልጋል እዚህ ሀገር የሚለው ነገር ነው። ምክንያቱም ባለፉት ስርዓቶች ውስጥ የነበሩ የተለያዩ የፖለቲካ የማህበራዊ ጥያቄዎች የፍትሐዊነቶች ይዘዋቸው የወለዱ አንከባለው እዚህ ድረስ ያመጧቸው ችግሮች አሉ። እነኛም ታች ድረስ ማህበራዊ መሰረት ሁሉ አላቸው እስከ ማለት የሚሞግቱ ሰዎች አሉ። በአንጻሩ አንዳንዶች ደግሞ የፖለቲካ ኢሊቱ ጋር ያለ ብቻ ነው የሚሉ ነገሮችን ያነሳሉ። ዞሮ ዞሮ ግን ንግግር፣ አንተም ቀደም ሲል እንዳልከው ንግግር በተለያየ መንገድ ይጠየቃል፣ ድርድር ውይይት ይጠየቃል። ጄኒውን ናሽናል ዲያሎግ ነው የሚሉት ሲያነሱ የሚሞግቱት አካላት እና ምን ማለታችን ነው? እዛ ላይ እስቲ ያንተን ሀሳብ ያስፈልጋል አያስፈልግም የሚለውን አስከትለን እንሰማለን። ይሄንን ስንል ግን ለዚህ ሀገር ችግር በደንብ ገልጦ የሚያይ ጠረጴዛ ላይ በግልጽ የሚፈትሽና የምንወያይበት አይነት ግልጽ የሆነ ድርድር ያስፈልገናል፣ ውይይት ያስፈልገናል የሚሉ አካላት አሉ። ምን ማለታችን ነው ያንን ስንል? እንግዲህ ያው ናሽናል ዲያሎግ ይሄ ብሔራዊ ምክክር ጥሩ ነው እንዳገር ቢኖረን because ያሉትን ኢትዮጵያዊ ዩስት ሚከብ ላይክ በየጊዜው የሚነሱ የግጭት ምንጭ የሆኑ ጉዳዮች ላይ መወያየት ችግሮችን በመጠኑ ቢሆን ሊቀርፍ ይችላል። እንግዲህ እነዚህ ብሔራዊ ንግግሮችን ወይም ዳያሎጎችን እንዴት ነው የምናስኬደው? በምን ጉዳይ ነው የምንወያየው የሚለው ነገር በተለይ አሁን ያለው እንግዲህ ያለመግባባት ምንጭ ነው። ይሄ ራሱ በምን ጉዳይ ነው የሚወያዩት? እውነትስ ቅድም ለተባለው ወይ ሪኮንሲሊየሽን የሚለውን ፕሮሰስ ማንን ነው ወደ ቴብል የምናመጣው? በማንና በማመካከል ነው? ማን ነው ስቴክሆልደሩ የሚለውም ነገር በጣም አስቸጋሪ ነው በኢትዮጵያ ውስጥ አሁን ባለው ሁኔታ። ቢኮዝ ቅድም ላነሳነውም ታሪካዊ ችግሮች በታሪክ ተፈጠሩ የሚባሉ ቅራኔዎች በማንና በማመካከል እንደሆኑ አይታወቁም። ይሄን ብሌ መውሰድ የሚፈልግ ማንም አካል የለም። ቢኮዝ በነበረው ስርዓት ሁሉም ተጎድቻለሁ የሚለውን ነገር ነው የሚያመጣው በየጊዜው የሚሄደው እና ያ እንግዲህ የኢትዮጵያን አሁን የሚካሄደውን ሀገራዊ ንግግር መግባባት እንከን ሊያሳድርበት ይችላል ብዬ አስባለሁ። እንደኔ ዋናው መውጫ መንገድ አሁንም ዲሞክራሲያዊ ስርዓትን መዘርጋት ነው። በዚህ ዲሞክራሲያዊ ስርዓት ውስጥ ብዙ የምንማራቸው ጉዳዮች አሉ። ዲሞክራሲ ምን መሆኑን እንግዲህ በተለይ አሁን ያለውን ለፖለቲካ ንግግር እንቅረብ የሚሉ አካላትን ብንመለከት ይዞት የሚመጡት ሀሳብ ምንድን ነው ብለን ስንመነበስ በጣም የተካረሩ ለሀገር ውይይት የማይበቁ እንግዲህ አንዳንዱ የሰፈርም ኢንተረስት ይዞ ይመጣል፣ የግለሰብም ኢንተረስት ይዞ ይመጣ ሰው አለ። እንደዛውም የብሔር ፍላጎት ብቻ የሚንጸባረቁበት ሁኔታ አለ እና ያንን ማስታረቅ ይከብዳል። አሁን የሚነሳው ምንም እንኳ ተመሳሳይ ቢሆን የሶማሌ ክልል የራስን የማስተዳደር ጥያቄ ቢሆንም ኦሮሚያም ላይ ያለው ቢሆንም በተለያየ መንገድ ነው ይዞ የሚወጣው። ሁሉም አሸናፊ ሆኖ መውጣት ይፈልጋል እዛ ውስጥ። ያ ነገር አሁን ባለ ሁኔታ ግን ያን ናሽናል ዲያሎግ ማድረግ ይከብዳል ብዬ አስባለሁ። አንደኛ ኢንተረስቶች አግሪጌት ሆነው ሶስት አራት ኢንተረስቶች አይደሉም ያሉት፣ አምስት ስድስት አይደሉም። እንደምታውቂው መቶ ምናምን ፓርቲ ነው ያለው። መቶ ምናምን ፓርቲ የራሱ የሆነ ፖሊሲ የራሱ የሆነ አመለካከት ነው ይዘው የሚመጣው። እነዛን ሰዎች አብረ ከማን ጋር ነው ነው መንግስት የሚወያየው? እንግዲህ አሁንም ያለው ከዚህ ጋር ተያይዞ ሁለት ነገር ነው። መንግስት እንደ አንድ አክተር ሁሉ ተቃዋሚ ፖለቲከኞች በአንድ ጎራ እርስ በርስ እንኳ የጋራ አጀንዳ የሌላቸው ሰዎች
የጋራ ጣላት ልንሉ እንችላለን የጋራ ጉዳይ ስላላቸው ማከላዊ መንግስት ብቻ እሱ ላይ ትኩረት ያደረገ ፍላጎት ሁሉም የራሱን ሼር የሞሰድ አይነት ነው እንጂ ለጀኒውን ናሽናል ዳያሎግ አንቺ እንዲያልሽው ዝግጁ ሆነ አለ በያላስብም ሁሉም ከዛሽ ነገር አትርፎ መውጣት ነው ይፈልገው ለዛ ነው እንግዲህ ቢያንስ ቀላል ይሆኑ አጀንዳዎች ላይ ሲያሚዎች ላይ እንኳን መግባባት ያቃተነ ማለት ነውና ይሄ በጣም አርካሚ ነው ባይዘው ናሽናል ዳያሎግ ሪኮንሲሊሽን ፕሮሰስ በጣም አርካሚ እና ግዜ የሚፈጅ ነው ለዚህ አሁን ከፊታችን ግን በሾርት ተርም ልናከናውነው የምንችለው ዲሞክራሲያዊ የፖለቲካ ሽግግር ነው ህዝቡ የፈለገውን መንግስት እንዲመሰረት እንትን እድል እንስጠው ከዛ በኋላ ሌሎች ነገሮችን ላይ ልንደርስ እንችላለን ብዬ አስባለሁ እንጂ አሁን ባለው ሁኔታ ናሽናል ዳያሎግ ኢሚዲየት የሆነ የኢትዮጵያ ችግር ይፈታል ብዬ አላስብም እንዳልኩሽ በጣም ብዙ ችግሮች ናቸው ያሉት ሁሉም ችግሮችን ለመፍታት የሚሄድበት መንገድ የተለያየ ነው ሁሉም አትራፊ መሆን ይፈልጋል ከዚህ ናሽናል ዳያሎግ ከዚህ አንፃር የደቡብ አፍሪካንም ዳውን ጥሩ መሰለኝ ከነዛ እዛ ደረጃ ብንደርስኛ ቢያንስ የታወቁ ኢንተረስቶች አግሪጌት ሆነው የወጡ ኢንተረስቶች ቢኖሩ በዛ መሃል ማንና ማን መዋየት እንደሚችል ቢታወቅ ክሊር ሆነ ነገር ቢኖር ፒክቸር ቢኖር ጥሩ መሰለኝ አሁን ባለው ሁኔታ ማስኬድ አይቻልም ሊባል አይችልም ግን ብዙ ችግሮች ሊፈጠሩበት ይችላሉ አንደኛ ካካታችነት አንፃር ማንና ካልት በምን ጉዳይ ነው የምንወያየው ቢኮዝ እዚህ ሀገር ችግሮች ናቸው እንግዲህ በተለይ አሁን ናሽናል ዳያሎግ ህገ መንግስቱ ላይ የሚባሉ ነገሮች ምናምን በዲሞክራሲያዊ ምርጫ የሚፈቱ ናቸው እነዚህ ይመጣው ስልጣን ላይ የመጣው ፓርቲ በውድድር ይሄን ህገ መንግስት አሻሽላለሁ ህገ መንግስቱ ላይ ኖሮ እስካሁን ግን ያልተገበርናቸው በአግባቡ ማለት ነው የምርጫ ምንት ሊሆኑ ይችላሉ ኢንፑት አንድ ፓርቲ ሲወዳደር ይሄን ቀይራለሁ የግድ ስምምነት መድረስ ይለባቸው ሁለቱ አካላት መንግስትና ፖለቲካል ፓርቲ የውድድርም ፓርቲ ስለሚሆኑ ይሄን አካል አፈርሳለሁ ህገ መንግስቱን ቀይራለሁ ሌሎችም ነገሮችን ለምርጫ ግባተመን ወደ ምርጫ ልናስገባው እንችላለን ወደ ገበያ ከዛ ላይ መጣው ፓርቲ ሪስፖንሲቢሊቲ ሊወስድ ይችላል እንጂ አሁን ያለው ኢንተረስት በብዛት በምርጫ የሚፈታ ጉዳዮች ናቸው አብዛኛው ቢኮዝ ተቋማዊ ነው ህገ መንግስታዊ ነው ይሄንን የህዝቡን ድምጽ አግኝቶ የመጣ ፓርቲ ችግሮች ሊፈታ ይችላል ውይይት መካሄድ አለባቸው ውይይት መጠራት የለበትም ግን ናሽናል ኮንሰንሰስ እንደርሳለን የሚል ሐሳብ የለኝም ቢኮዝ ዋና ዋና ችግሮች ላይ ራስ ውስጥ አገር መዝሙር ብሔራዊ መዝሙር መሆን አለበት ህገ መንግስቱ መሆን አለበት ባንዲራው መሆን አለበት የሚለው ራሱ ትልቅ ሚኒመም የሚሆነው እንግዲህ አንድ ህዝብን ምንነሳበት እንደ አገር ሊናንቺ በጋራ የሚያደርገን ነገር ምንነሳበት የአገር ህገ መንግስት ነው ባንዲራ ነው መዝሙር ነው እሱ እንኳን ሳንስማማ እንደገና እሱ ላይ እንደገና መመካከር ግዜ የሚወስድ ይመስለኛል ግን አሁን ያለን በጣም አጭር ጊዜ ነው ለዚህ ንግግሮች ውይይቶች ቢካሄዱ ጥሩ ነው ግን ብቸኛው ኢትዮጵያ ስለዚህ ኢሚዲየት የሆኑ የተሻሉ አማራጮች አሉ ነው ብቸኛው ኢትዮጵያ የችግር መፍቻ መንገድ ነው በየላስ ናሽናል ዳያሎግ ሊካሄድ ይችላል ግን አብዛኛው ያለውን ሲስተም ዲሞክራሲያዊ ምርጫው የበለጠ ተቋማት መገንባት ህጎችን መሰቀት የበለጠ የመንግስት የቤት ስራ ሆኖ ቢሰጥ ለመንግስት ቢተው እነዚህ አይነት ችግሮች ይፈታሉ ዲሞክራሲያዊ ስራስን ገነባ ተቋም ስንገነባ የምንፈልጋቸው ነገሮች ይሟላሉ ማለት ነው ለዚህ አንድ አይነት ችግሮቻችን ናሽናል ዳያሎግ የማይደርሱ ችግሮች እዚህ ሊፈቱ ይችላሉና ናሽናል ዳያሎጉ አሁን ምስቲል አግሪጌት ሆኖ የሚወጡ ኢንተረስቶች ላይ 3 4 ኢንተረስቶች ላይ ብቻ ቢሆን መልካም ይመስለኛል የሚል ግምት ነው ያለኝ መልካም መንግስትም እንግዲህ በዚህ የህግ ማስከበር ዘመቻ ውስጥ ሆኖ እንግዲህ የተለያዩ የናሽማግላችሁ ጥያቄዎች ከውጭ ኃይሎች እየመጡ እንደሆነ ይታወቃልና ለዛም ላይ ሲሰጥም ከአሁን እርምጃው እየተወሰደ ያለው ወንጀለኞች ነው ከወንጀለኞች ጋር ድርድር አይኖርኝም የነሱ ጉዳይ እንዳለቀ ግን ድርድር ማድረጉ ሐሳቦችን ወደ ጠረጴዛ አምጥቶ መደራደሩ ቀጣይነት የሚኖረው ነው የሚለውን በተደጋጋሚ ገልጿል ስለዚህ እሱ አይነት አካሄድ በፍጥነት እንደሚመለስ ነው ተስፋ የሚደረገው ዶክተር አየነው ብርሃኑ ፕራይም ወቅታዊ ላይ ስለነበሩት ጊዜና ስለሰጡን ሐሳብ እጅግ አድርገን እናመሰግናለን አብቀቻለሁ ጥያቄ ስለጋበዛችሁኝ አመሰግናለሁ ተመልካቾች ስትከታተሉ የቆያችሁት ከፕራይም ሚዲያ ፕራይም ወቅታዊ ነበር ለለቱ እንዴ ያዘጋጀንላችሁ እስካሁን የተከታተላችሁትን ውይይት ነበር ስለተከታተላችሁን እናመሰግናችኋለን ውብ ድረስ ተሰማ ነበርኩ
ፕራይም ወቅታዊ ሳምንት በሌላ አጀንዳ ወደ እናንተ ይመለሳል። ጥሩ ጊዜ።